ሰላም ጤና ይስጥልኝ የተወደዳችሁ የአብ ሚዲያ ዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት ይብዛልኝ። በባለፈው ቪዲዮ ክላውድ ኮምፒውቲንግ ምን እንደሆነና አፕሊኬሽኖቹን አይተናል። ዛሬ ደግሞ ስለ ኳንተም ኮምፒውቲንግ እናያለን ማለት ነው። ኳንተም ኮምፒውቲንግ በኢመርጂንግ ፍሬሽማን ኮርስ ዩኒት 7 ላይ የሚገኝ ትንሽ ኮምፕሌክስ የሆነ ሰብታይትል ነው ማለት ነው። እሱን እናያለን ማለት ነው። አብራችሁን ቆዩ። እንግዲህ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የደውል ምልክቷንም በመጫን ከዚህ በኋላ የምሰራቸው ቪዲዮዎች በኖቲፊኬሽን መልክ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ኮርሱ እንሄዳለን። What is quantum computing? Quantum computing is an area of study focused on the development of computer-based technologies centered around the principle of quantum theory. Quantum computing ምናለው ባለፈው ቪዲዮ ላይ እንግዲህ ኮምፒውቲንግ ማለት ፕሮሰሲንግ አናላይዚንግ ኦፍ ዚ ዳታ ብለን አይተናል። ሶ ኳንተም ኮምፒውቲንግ ምንለው ይሄን ኮምፒውት ለማድረግ ኳንተም ቲዮሪ ሀሳቡን የሚወስድ ነው ማለት ነው። የኳንተም ቲዮሪ ማለት ነው። በፊዚክስ ትምህርታችን ላይ ኳንተም ቲዮሪ ምን እንደሆነ ስለ አቶሚክ ፓርቲክል ስለ ኤሌክትሮንስ እንደሚያጠና አይተን ነበር። ኳንተም ኮምፒውቲንግ ስር አንድ ኮንሰፕት ኪዩቢት የሚባል ኮንሰፕት አለ። ኪዩቢት ኢዝ ኤ ኳንተም ቢት። እንግዲህ ጀነራሊ ክላሲካል ኮምፒውተሮች ላይ የምናገኘው ቢት ሲሆን ለዚህ ለኳንተም ኮምፒውቲንግ ጊዜ ደግሞ ኪዩቢት እንለዋለን ማለት ነው። the quantum or the counterpart in the quantum computing to the binary digit and a bit of classical computing ይሄ የክላሲካል ኮምፒውተር አንድ ጊዜ የሚመታውን ይሄ ደግሞ ሁለት ጊዜ በአንዴ ሁለቱም ጋር የመገኘት ፕሮሰስ ነው ኪዩቢት የምንለው መለኪያ ነው ማለት ነው። ሾርት ሲኩዌንስ ነው ኪዩቢት ማለት። currently the only organization provides a quantum computer is IBM ኢንተርናሽናል ቢዝነስ ማሽን የሚባለው ድርጅት ብቻ ነው በዚህ ሰዓት ኳንተም ኮምፒውቲንግ የሚያዘጋጀው ማለት ነው። የተለያዩ ኳንተም ኮምፒውተሮች አሉ፣ ወደ በኋላ አሳያችኋለሁ። how many bits is one qubit? ምን ያህል ነው ኪዩቢት ቢት የሚያደርገው የሚለውን እናያለን። ክላሲካል ቢት እንደምታውቁት እንግዲህ አንድ እና ዜሮ ላይ ነው ስዊች ኦን አንድ ሲሆን ዜሮ ደግሞ ኦፍ ይሆናል ማለት። ስለዚህ ስዊች ኦን እና ስዊች ኦፍ አንድ እና ዜሮ መካከል ላይ ነው ክላሲካል ቢት የሚኖረው። ኪዩቢት ደግሞ በሁለቱም በአንድም በዜሮም at the same time የመገኘቱ ፕሮሰስ ነው ኪዩቢት የምንለው። ስለዚህ አንድ ኪዩቢት ምን ያህል ቢት ይመታል በአንድ ጊዜ የሚለውን ስንመልስ 2 ቢትስ rather than ክላሲካል ኮምፒውተር አንድ ቢት ሲሆነው ኪዩቢት ደግሞ 2 ቢት በአንድ ጊዜ ይመታልናል ማለት ነው። ስለዚህ ስዊች ስናደርግ በስዊች ኦን እና በስዊች ኦፍ መካከል ኪዩቢት አክሰስ ሊደረግ ይችላል ማለት ነው። ስለዚህ እዚህ ጋር ፎርሙላ አለ to the power of n number of bits ነው። number of bits to the power of n ካል አንድ ከሆነ ቢቱ to the power of 1 2 ይሆናል። 2 ሲሆን to the power of 2 4 6 ሲሆን እንደዛው እያለ ይጨምራል ማለት ነው። IBM has built the largest quantum computer yet. DSP የሚባል አዲስ ኳንተም ኮምፒውተር አለ ወደ 433 ኪዩቢት ድረስ ያለው ነው ማለት ነው። ከዚህ በፊት እንግዲህ ይህ ድርጅት 127 ኪዩቢት ብቻ ነበር ሲያዘጋጅ የነበረው። እንግዲህ more than 8 times larger the Google 53 ነው ያለው። እንግዲህ 53 ኪዩቢት ኮምፒውተሮች ናቸው በጉግል ላይ ያሉት። ከነዛ ይልቅ 433 ኪዩቢት ያለው ኳንተም ኮምፒውተር መሰራት ተችሏል ማለት ነው። just like classical computers, quantum computers are ones and zeros, but qubits have a third state called superposition that allows them to represent a 1 or a 0 at the same time. superposition የምንለው ፕሮሰስ ምንድነው? በዜሮም በአንድም መካከል at once at the same time beat occurred ሲሆን this is known as context superposition እንለዋለን ማለት ነው። እንደ ክላሲካል ኮምፒውተሮች በእርግጥ አንድ እና ዜሮ ቢኖረውም ሁለቱንም በአንድ ላይ ማድረግ ይችላል ማለት ነው። ኳንተም ኮምፒውተር ይሄ ነው የሚለየው። ይሄኛው እንደምታዩት እንግዲህ ቅድም ደብድ ኦስፕሬ ያለው አዲስ እየተሰራ ያለው 433 ኪዩቢት ያለው ኳንተም ኮምፒውተር ነው ማለት። በጣም ኮምፕሌክስ ናቸው። ቅድም እንዳልኳችሁ በኳንተም ቲዮሪ ወይም ደግሞ በኦርቢትስ በአቶሚክ ፓርቲክልስ በኤሌክትሮንስ ሙቭመንት እና ኢነርጂ አማካኝነት የሚሰራ ነው ማለት ነው። አሁን ላይ በእርግጥ አፕሊኬሽን ላይ አለም ወይም ደግሞ በሰው እጅ አይገኝም። በጣም በቀዝቃዛማ ቦታ ብቻ ነው እየሰራ የሚገኘው ማለት ነው። እንደዚህ አይነት ናቸው IBM ፕሮቫይድ የሚያደርጋቸው ኳንተም ኮምፒውተሮች። ምንድነው ታዲያ ፕሮስ ኤንድ ኮንስ ኦፍ ኳንተም ኮምፒውቲንግ አድቫንቴጃቸውና ዲስ አድቫንቴጃቸው ምን ይመስላል? የኳንተም ኮምፒውቲንግ ፕሮሰስ የመጀመሪያው they can perform calculation in a few seconds for which today's supercomputers would need decades. አሁን ያሉት ሱፐር የተባሉ ኮምፒውተሮች ለ10 አመታት የሚፈጅባቸውን ካልኩሌሽን በጥቂት ሰከንድ ውስጥ መስራት ይችላል ፐርፎርም ማድረግ ይችላሉ ማለት ነው። ይሄ አድቫንቴጃቸው ነው። እንደዚሁም ደግሞ at the same time የተለያዩ ታስኮችን ፐርፎርም ማድረግ
ማድረግ ይችላሉ። ሲግኒፊካንትሊ ፋስተር ሪዛልት መጨረሻ ላይ የሚሰጡን ሪዛልት በጣም ፋስተር እንዲሆን ማለት ነው አሁን ካሉት ክላሲካል ኮምፒውተር አንጻር ማለት ነው። እንደዚሁም ደግሞ የሆኖቹ ክላሲካል ኮምፒውተሮች ዳይሜንሽናቸው ወይ 3 ወይ 2 ነው ስፔሲፊክ የሆነ ዳይሜንሽን ያለው። እነዚህ ግን ኢን ዲፈረንት ዳይሜንሽን በአንድ ጊዜ መስራት ይችላሉ ማለት ነው። this is the pro of the quantum computing አድቫንቴጃቸው ነው ማለት ነው። ዲስአድቫንቴጃቸውን ስናይ the breaking current encryption system ለምሳሌ አንድ ሰው የተለያዩ ሴኩርድ የሆኑ ፕሮሰሶችን በኖርማል ክላሲካል ኮምፒውተር በሚያደርግበት ጊዜ አንድ ኳንተም ኮምፒውተር ያለ ሰው እነዚህ ነገሮች በቀላሉ ኢንክሪፕት ማድረግ ሃክ ማድረግ ብሬክ ማድረግ ይችላል ማለት ነው በቀላሉ። disturbance among entangled qubits can cause the whole system to fall apart አንዷ ኪዩቢት ዲስተርብ ከተደረገች ሲስተሙ በሙሉ ምን ይላል ይቋረጣ። ይሄ ነው ዲስአድቫንቴጁ ማለት ነው። አንዷ ኪዩቢት ከ433 አንዷ ኪዩቢት ፌል ዲስተርብ ከተደረገች ጀስት ሁሉም ሲስተም ያቋርጣል። ይሄ ዲስ አድቫንቴጅ ነው። because of the nature of quantum mechanics quantum computers are more susceptible to errors and data loss በጣም susceptible ናቸው ኢረርን በጣም ምቹ ናቸው ለስህተት ማለት ነው የሆነ ኢረር እንዲያጋጥም። ስለዚህ ኳንተም ኮምፒውተሮች ሁሉ ጊዜ ምን ይፈልጋሉ ማለት ነው ኢረር ኮሬክሽን ይፈልጋሉ ማለት ነው። they always require error correction to make several systems። ሌላው እንግዲህ አውቶኖሚክ ኮምፒውቲንግ ነው። በቀጣይ አውቶኖሚክ ኮምፒውቲንግ ምን እንደሆነ እናያለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ለቻናላችን ቤተሰብ መሆን ትችላላችሁ። ኔክስት ላይ አውቶኖሚክ ኮምፒውቲንግን እናያለን ማለት ነው። መልካም ቆይታ።